በድጋሚ ዛሬ የምናየው ስለ ዌብሳይት ዲቨሎፕመንት ነው። ሰርቭሌትን በመጠቀም ባለፈው ቱቶሪያሎች ስለ ጄስፒ እንዴት ነው ከጄዲቢሲ ጋር አገናኝተን ዳይናሚክ ዌብሳይት የምንሰራው የሚለውን አይተናል። ከፍሮንቲንድ በተጨማሪ ምንድነው ዳይናሚክ ፓርቱ እንዴት ነው የምንሰራ የሚለው ላይ ነው የምናየው። ፍሮንቲንድ ስለ ፍሮንቲንድ ዲዛይን በሲኤስኤስ ኤችቲኤምኤል ተጠቅመን እሱን ደግሞ ተጨማሪ ሌላ ቲቶሪያል የማዘጋጅ ይሆናል። እንግዲህ ይሄ ስክሪን ላይ ስላይዱ ላይ እንደምታዩት ይሄ ምንድን ነው ሎጊን ፔጅ አለ። አካውንት ክሬት እናደርጋለን። ከዛ ሎጊን ሲያደርግ ዩዘሩ ሪጅስተርድ ካላደረገ ወይም ሮግ ፓስወርድ ኦር ዩዘር ኔም ካስገባ ሰርቭሌቱ ትሩ ከሆነ ይሄ ኦር ቫሊድ ከሆነ ወደ ፕሮፋይል ፒክቸር ይሄዳል፣ ወይም ወደ ሌላ ሆም ፔጅ ሊሆን ይችላል። ዩዘርኔም ኦር ፓስወርድ ችግር ካለ ኤረር ካለ ደግሞ ቀጥታ ወደ ኤረር ያመጣልን እና ሎጊን ፔጃችንን ኢንክሉድ እናደርጋለን ማለት ነው። ስለዚህ አሁን ቀጥታ ወደ ኔትቢንስ የሚያስፈልገንን መጀመሪያ ምን ምን ያስፈልገናል የሚለውን እናያለን። ከሚያስፈልገን ማቴሪያሎች አንደኛው ፈርስት አፓቺ ኔትቢንስ ከታች ዲስክሪፕሽን ላይ ያስቀምጥላችኋለሁ የምታወርዱትን አፓቼ ኔትቢንስ ሌተስት የሆነ ኔትቢንስ ዳውንሎድ እናደርጋለን። እኔ ለምሳሌ 12.4 ወይም 6 አካባቢ ያሉትን እጠቀማለሁ። ሊንክ አስቀምጥላችኋለሁ። ከዛ ዳታቤዝ ሰርቨር ያስፈልገናል። ምን ዛምፕ ሰርቨር ያስፈልገናል። ከዛ ውጭ ምንድን ነው እንደዚህ ልክ እንደ ማይስኩኤል ኮኔክተር ያስፈልገናል። ጄዲቢሲ ኮኔክተር ማለት ነው። ጃር ፋይል ያስፈልገናል። ማይስኩኤል ኮኔክተር ጃር ፋይል ያስፈልገናል ማለት ነው። እነዚህ ቱሎች የግድ ሊንክ አስቀምጥላችኋለሁ ከታች፣ ቀጥታ ማውረድ ትችላላችሁ። ከዛ በኋላ ኦንላይን ብጭኑት አፓቺ ኔትቢንሱን ጥሩ ነው፣ ምክንያቱም ትንሽ አፕግሬድ የሚያደርገው ነገር ስላለ ኢንስታል የሚያደርገው ላይብረሪዎች ሊኖሩ ስለሚችሉ ማለት ነው። ከዛ ሰርቨር ያስፈልገናል፣ ላይክ ግላስፊሽ ሰርቨር ዌብ ሰርቨር ማለት ነው። ዌብ ሰርቨር ለምሳሌ እኔ የምጠቀመው አፓቼ ቶምካት ነው። አፓቼ ቶምካት ቨርዥናቸው 9. ሰምቲንግ ነገር እጠቀማለሁ። ይህንም ያስፈልገናል ማለት ነው። እነዚህ ነገሮች የቶምካትም የምናገኝበትን አድሬስ አስቀምጥላችኋለሁ። ቀጣይ ኔትቢንስ እንክፈት። ኔትቢንስ እንግዲህ አፓቺ ኔትቢንስ እንክፈት። ይህ ባለፈው የሰራናቸው ፕሮጀክቶች አሉ እዚህ ጋር። አሁን እንደ አዲስ አንድ ፕሮጀክት ክሬት አድርገን እናያለን ማለት ነው። የሚለውን እንነካለን፣ ፋይል። ከዛ እዚህ ጋር ኒው ፕሮጀክት የሚል አለ፣ እሱን እንነካለን። ፋይል ጎት ፋይል ኒው ፕሮጀክት ዜን ኒው ፕሮጀክት ዊንዶ ይመጣል። እዚህ ጋር ብዙ ጊዜ እዚህ ጋር ጃቫ ዌብ የሚል ቨርዥኖች ከ 12 ነጥብ ውጪ የሚጠቀሙ ከሆነ ኦልድ ቨርዥን ጃቫ ዌብ የሚል አለ። ከፈለጋችሁ እዚህ ጋር ደግሞ ፊልተር ጃቫ ዌብ ብላችሁ ፊልተር ማድረግ ትችላላችሁ። ጃቫ ዌብ እኔ ጋር ጃቫ ዊዛንትስ የሚል ነው ያለው። እዚህ ውስጥ ገብቼ አገኘዋለሁ ማለት ነው። በእናንተ ኬስ ከሌለ ሄዳችሁ ገብታችሁ ላይብረሪ ውስጥ ገብታችሁ ኢንስታል ማድረግ ይጠበቅባችኋል። ስለዚህ እዚህ ውስጥ ስገባ ጃቫ ዊዝ አንትስ የሚለው ስገባ ዜር ኢዝ ጃቫ ዌብ ይታያቸዋል። ጃቫ ዌብ የሚል አለ። ጃቫ ዌብ ስገባ ዌብ አፕሊኬሽን ብዬ መርጣለሁ። ዌብ አፕሊኬሽን ከዛ በኋላ ምድር ማድረገው ኔክስት ብዬ ከዛ ዌብ አፕሊኬሽን ኔም ይሄኛውን ፕሮጀክት ኔማችንን ሰርቭሌት ዊዝ ጄዲቢሲ ኦር ሰርቭሌት ጄዲቢሲ ብዬ ኤግዛምፕል ልስተው። ፕሮጀክታችን ስለሆነ ሲስተም ሰሩ ከሆነ የዛን ሲስተም ኔም ስጡት። ስለ ሆስፒታል ሊሆን ይችላል፣ ስለ ተለያየ ነገር። ስለዚህ ሆስፒታል የሚል ፕሮጀክታችን ስም እንደዛ የሚል ኔም
ይሰጠዋል ማለት ነው። ፕሮጀክት ፎልደር ኦልሬዲ ኤግዚስት ካለ ኤረር ነው የሚላችሁ። ሰርቭሌት ዊዝ ጄዲቢሲ የሚል ሰጠሁት። ሴም ኔክስት በተን ክሊክ እናደርጋለን። ቀጣይ ምንድን ነው የሚያስመርጠን? እዚህ ጋር ሰርቨር ያስመርጠናል። አፓቼ ቶምካት አለ ከሌለ እዚህ ጋር አድ ማድረግ እንችላለን፣ ወይም በኋላ እንዴት አድ እንደምታደርጉ አሳያቸዋለሁ። ዜን ቀጣይ ፍሬምወርክ ስለማንጨምር አሁን ፊኒሽ ማለት ትችላላችሁ። ፊኒሽ የሚለውን ንኩ። ከዛ ፕሮጀክት ፕሮግረስ ምን ያዝጋ ያሳያቸዋል። ፕሮጀክት ክሬት እየሆነ ነው። አፓቼ ቶምካት የሚል ዳውንሎድ አድርጋችሁ እንዴት ኤክስትራክት አድርጋችሁ እንዴት ነው እንደምትጭኑ ታሳያችኋለሁ። መጀመሪያ ጎግል ጋር ሄዳችሁ ዳውንሎድ ታደርጋላችሁ። ከዛ በኋላ አፓቼ ቶምካት ቨርዥን አለው፣ እሱን ሊንክ አስቀምጥላችኋለሁ። እሱ ሊንክ ላይ ገብታችሁ ዳውንሎድ ታደርጋላችሁ። ዳውንሎድ ካደረጋችሁ በኋላ ኤክስትራክት ዚፕ ፋይሉን ኤክስትራክት ታደርጋላችሁ። ከዛ በኋላ ሲ ላይ ወይም የሆነ ቦታ ላይ ያስቀምጡትና እንደ ፎልደር ሂደን ያንን ብሮዝ አድርገን አድ እናደርገዋለን ማለት ነው። አሁን ፕሮጀክታችን ክሬት እየተደረገ ነው። ኦኬ እሺ፣ ፕሮጀክታችን አሁን ክሬት አድርገናል። ይቅርታ ስሎ ሆኗል ኮምፒውተሬ፣ ይቅርታ ጠይቃለሁ ለዛሬው በሌላ ኮምፒውተር ስለሰራሁት ነው የዛሬውን። እሺ፣ ከዛ በኋላ ምንድነው እዚህ ጋር ዲፎልት ኢንዴክስ ዶት ኤች ቲ ኤም ኤል ፋይል ይከፍታል። እዚህ ፕሮጀክት ውስጥ ስገቡ ምንድነው የሚያደርገው? ፕሮጀክት ውስጥ ስገቡ እዚህ ጋር ሰርቭሌት ዊዝ ጄዲቢሲ የሚለውን እዚህ ጋር ያመጣላቸዋል ማለት ነው። እንደምታዩት እዚህ ጋር ያመጣላቸዋል። እዚህ ጋር ውስጥ እዚህ ውስጥ ብዙ ዳይሬክተሪዎች አሉ። ዌብ ዶት ዌብ ፔጅስ አለ፣ ሶርስ ፓኬጅ አለ፣ ጃቫ ፋይሎችን፣ ሰርቭሌቶችን እዚህ ጋር ኤችቲኤምኤል ጂኤስፒ ፋይሎችን እዚህ ጋር እናስቀምጣለን። ኢንዴክስ ዶት ሲኤስኤስ ፋይሎች ሊሆኑ ይችላሉ እዚህ ዌብ ፔጅስ ፎልደር ውስጥ። እንደገና ሶርስ ፓኬጅ ውስጥ የራሳችን ፓኬጅም ክሬት አድርገን ዲፎልት ፓኬጅ ላይ እናስቀምጣለን። ላይብረሪ ውስጥ ልክ እንደ ማይስኩኤል ኮኔክተር አይነት ላይብረሪ እናስቀምጣለን ማለት ነው። እንዲሁም አፓቼ ቶምካት በራሱ እዚህ መጥቷል። ኮንፊግሬሽን ፋይል የሚል ፎልደር አለ። እዚህ ጋር ስንሄድ ደግሞ የተለያዩ ኮንፊግሬሽን ፋይሎች እናስቀምጣለን። ለምሳሌ ማኒፌስት ዶት ኤምኤፍ አለ፣ ኮንቴክስት ዶት ኤግዜምኤል አለ። እዚህ ኤግዜምኤል ፋይል ላይ ምንድን ነው እነዚህ ክላሶቹ እዚህ ሪጅስተር መደረግ አለባቸው ማለት ነው። ስለዚህ አውቶማቲካሊ ወደዚህ ኤግዜምኤል ፋይል ላይ ስቶር እንዲሆኑ እንዴት እንደምናደርግ እያሳያችሁ እሄዳለሁ ማለት ነው። እሺ፣ ስለዚህ ፕሮጀክቱን ክሬት ስታደርጉት ዳይሬክት ኢንዴክስ ዶት ኤች ቲ ኤም ኤል ፋይል ክሬት ይሆናል ማለት ነው። እዚህ ጋር እንደምታዩቸው ፕሮጀክትስ፣ ፋይልስ፣ ሰርቪስስ የሚሉ አሉ። ይሄ ከሌለ ካጣችሁት ቀጥታ እዚህ ዊንዶውስ ውስጥ ገብታችሁ ፕሮጀክትስ፣ ፋይልስ ኦር ሰርቪስስ ብላችሁ ስነኩ ቀጥታ ያመጣላችኋል እዚህ ጋር ክሊክ ብታደርጉ ማለት ነው። አሁን ሰርቪስ ውስጥ ዳታቤዝ፣ ዌብ ሰርቨር፣ ሰርቨር የሚል አለ። እንግዲህ ሰርቨራችንን መጀመሪያ ዳውንሎድ እናድርግ። ከዛ በኋላ የሆነ ዳይሬክተሪ ላይ እናስቀምጠው። የሆነ ዳይሬክተሪ ላይ እኔ ለምሳሌ የት እንዳስቀመጥኩት ላሳያችሁ። እኔ ለምሳሌ ያስቀመጥኩት ሲ ውስጥ ወሰድኩኝ እና ዳውንሎድ አደረግኩትን ሲ ውስጥ ኤክስትራክት አድርጌ እዚህ ጋር አስቀምጨዋለሁ። ታያችኋል አፓቼ ቶምካት 9 ምናምን ነገር ማለት ነው። ይሄ ኤክስትራክት የሆነ ፋይል ነው። ዳውንሎድ ካደረጋችሁ በኋላ ራይት ክሊክ አድርጋችሁ ኤክስትራክት ማድረግ አለባችሁ። ኤክስትራክት ያደረጋችሁትን ደግሞ አምታችሁ የሆነ ሲ ላይ አስቀምጡት። ሲ ላይ አስቀምጡት። ከዛ ቀጣይ ምንድን ነው የምናደርገው? ካስቀመጥን በኋላ እዚህ ጋር ሰርቪስ ውስጥ ገብተን ምንድን ነው የምናደርገው? ሰርቪስ ውስጥ እንገባና ታያቸዋል። እዚህ ጋር ሰርቪስ አለ። ሰርቪስ ውስጥ ገብተን ዘሪስ ሰርቨር ሰርቨር አለ። ሰርቨር የሚለው ኦፕሽን ላይ ኤክስፓንድ ስናደርግ እዚህ ጋር ሰርቨራችንን አድ ማድረግ እንችላለን ማለት ነው። ሰርቨር አለ።
እዚህ ሰርቨር ራይት ክሊክ እናደርጋለን ሰርቨራችን ጋር። ብዙ ጊዜ እዚህ ጋር አድ አላደርግላችሁ ካለ ኢንተርኔት ጋር ገነታችሁ አድ አድርጉት ዊንዶው ካልመጣላችሁ። እኔ እንደምታያችሁ አፓቺ ቶምካት አድርጌያለሁ። እዚህ ጋር አድ ሰርቨር እለዋለሁ። ራይት ክሊክ ሳደርግ ከዛ ዊንዶው ይከፍትልኛል ማለት ነው። አድ ሰርቨር ኤም አድርግበት። ኦኬ ከፍቷል። ከዛ እንደምታዩት የሰርቨር አይነቶችን ያስመርጠናል። ግላስ ፊሽ ከፈለጋችሁ መጠቀም ትችላላችሁ፣ አፓቺ ቶምካት። እኔ አፓቺ ቶምካት ስለሆነ ያወረድኩት አፓቺ ቶምካት ጋር። ከዛ ኔክስት እላለሁ። እዚህ ጋር ኢንስታሌሽን ኤንድ ሎጊን ዲቴይልስ አለ፣ ሰርቨር ሎኬሽን አለ። ብሮዝ እናደርጋለን። ብሮዝ አድርገን ወደ ሲ ያስቀመጥንበት ኤክስትራክት ካደረግን በኋላ ያስቀመጥንበት ዳይሬክተሪ ጋር እንሂድ። እዚህ ጋር ሄዱና ዳይሬክት ሲ ውስጥ ሂዱ። አፓቺ ቶምካት ስንገባ ሌላ አፓቺ ቶምካት ፎልደር አለ። ከዛ እነዚህ ፋይሎች አሉ። ከውጭ ያለውን ንምረጥና ይሄኛውን ሴሌክት ካደረግን በኋላ ዜን ኦፕን እንለዋለን። ይመጣል። ምንድነው የሚለን እዚህ ጋር ቶምካት ዊዝ ሴም ካታልና ሆም ፎልደር ኢዝ ኦልሬዲ ሪጅስተርድ ነው የሚል። እኔ እዚህ ጋር ስላለኝ ነው። ስለዚህ ምንድነው የምናደርገው ቀጥታ ይሄ ስላለኝ ነው። እናንተ ግን እዚህ ጋር ዩዘርኔም እና ፓስወርድ ትሰጡታላችሁ። ሩት የሚል ስጡት፣ ፓስወርዱ ነው ሩት በሉት። ከዛ በኋላ ኔክስት የሚለው አክቲቭ ይሆናል። እኔ ሪጅስተር ስላደረኩኝ ነው። ከዛ ካንስል፣ ይሄኛው ካንስል ሴቭ ካደረግን በኋላ ኦኬ ከዛ በኋላ ምንድነው እዚህ ጋር ሰርቪስ ጋር ውስጥ ገብተን ይሄንን ራይት ክሊክ እናደርገው ስታርት ማድረግ እንችላለን። ስታርት ስናደርገው ስታርት ይሆናል ማለት ነው። ስታርት ስታረጉታላችሁ። ስታርት ካረግነው በኋላ እዚህ ጋር ራይት ክሊክ ስናደርግ ኦልሬዲ ስታርት ሆኗል ማለት ነው ያሳየናል። እዚህ ጋር ስቶፕ ማድረግ ትችላላችሁ። ከዛ በኋላ አፓቺ ቶምካቱን በዚህ በቀላል ወይ ሴት አድርጉ በኋላ እንዳያስቸግራችሁ ማለት ነው። ቀጣይ ምንድነው የምናደርገው? ቀጣይ ሶርስ ፓኬጅ ውስጥ ሳይሆን ላይብረሪ ውስጥ የሚያስፈልጉ ነገሮች መጀመሪያ እናስገባ። ላይብረሪ ውስጥ እዚህ ጋር ራይት ክሊክ አድርገን ጃር ፋይላችንን አድ እናደርግ። ጃር ፋይላችንን አድ እናደርጋለን። ራይት ክሊክ አድርገን አድ ጃር ፋይል ፎልደር። ከዛ እኔ ማይስኩል ኮኔክተር ዳውንሎድ አድርጌያለሁ፣ ሊንኩን ከታች አስቀምጥላችኋለሁ። ጃር ፋይል ነው። ከዛ ኦፕን በሉት። እዚህ ጋር ጃር ፋይላችን ይመጣል ማለት ነው። ይሄ ከዳታቤዛችንን ከጃቫ አፕሊኬሽናችንን የሚያገናኝልን ጃር ፋይል ነው ማለት ነው። ኦኬ ከዛ ቀጣይ ምንድን ነው የምናደርገው? ጃር ፋይሉን አድ ካደረግን በኋላ ሌላ የሚያስፈልጉ ነገሮች በሙሉ ክሬት አድርገናል። ሰፕሬትን ፓስ ሴት ማድረግ አለብን። ይህን ካላደረጋችሁ ላይሰራላችሁ ይችላል። ቀጥታ እዚህ ጋር ሰርች እናደርግና ሲስተም ብለን ሰርች እናደርጋለን። ሲስተም እዚህ ጋር ሲስተም የሚል ይመጣላችኋል። እንደምታዩት ይህን ሲስተም ደብል ክሊክ እንክፈተው። አድቫንስድ ሲስተም ሴቲንግ የሚል በቀኝ በኩል ይመጣልናል። ሲስተም ከከፈትን በኋላ እዚህ ጋር ትንሽ ሎድ አላረግ ብለው ነው፣ ጠብቁ። ሴት ክላስ ፓስ፣ ክላስ ፓስን ሴት ማድረግ ስላለብን ነው። ኦኬ እዚህ ጋር እንደምታዩት አድቫንስድ ሲስተም ሴቲንግ የሚል አለ በቀኝ በኩል እዚህ ጋር ይህን ክሊክ እናደርጋለን። ይህን ክሊክ ካደረግን በኋላ አድቫንስድ ሲስተም ሴቲንግ ውስጥ ይገባል። ከዛ ቀጣይ ኤንቫይሮንመንታል ሴቲንግ የሚል አለ እዛ ጋ ፓዝ ሴት እናደርጋለን። ከታች ላይ ይቺ ቦክስ ትመጣለች፣ ኤንቫይሮንመንታል ሴቲንግ። ከዛ ምንድን ነው እዚህ ጋር ዩዝ ቫሪያብል ፎር ቱ ሲስተም ቫሪያብል የሚለው ጋር ሄደን ኒው
ብለን እዚህ ግን ከላ እዚህ ጋር ሴት ያረኩትና አይታችሁታል ቫሪያብል ኔሙ ክላስ ፓዝ ክላስ ፓዝ ብለን እንጽፋለን ለዚህኛው ደግሞ ብሮዝ እናረጋለን ብሮዝ እናረጋለን ብሮዝ ፋይል ኦር ዳይሬክተሪ ማለት ይችላልላችሁ እዛ ከፈለጋችሁ ብሮዝ ፋይል ወሉት ብሮዝ ወደ የት ነው ምን ሄደው አፓቺ ቶንካቱን ኤክስትራክት አድርገን ሲ ዳይሬክተሪ ላይ ያስቀምጥንበት ጋር እንሄዳለን ትንሽ ሴቲንግ መጀመሪያ ሴት ማድረግ አለብን ከዛ አንድ ሴት ካደረግን በኋላ ኦንሊ አንቸገርም ይሄ ትንሽ ውስብስብ ከሆነባችሁ እንደ መጀመሪያ ነው ሴት የምታደርጉት ብዙ ጊዜ አፓቺ ኔትሚስ ሰርቨር ላይ ስትሰሩ ካስቸገራችሁ ይሄን እነዚህ ሴቲንጎች አሁን የሰራናቸውን መስራት አለባችሁ ማለት ነው አሁን ወደ ሲ ዳይሬክተሪ ይገባለሁ ሲ ውስጥ ማን አለ አፓቺ ቶምካት አለ አፓቺ ቶምካት ውስጥ ገብተን ላይብረሪ ፎልደር አለ እዚ ሶስተኛው ላይብረሪን ስንከፍት ላይብረሪ ፎልደር ስንከፍት ኤስ ብላችሁ ንኩ ሰርቭሌት ዶት ሰርቭሌት ኤፒአይ የሚል አለ ይሄንን ኦፕን እናድርገው ይሄን ኦፕን ካረጋችሁ በኋላ መጨረሻ ላይ ሰሚኮለን ጨምሩበት ፑት ሰሚኮለን ሰሚኮለን እንጨምርበት ዳር ላይ ማለት ነው ከዛ በኋላ ታያችሁ ሰሚኮለን ጨምርኩበት ከዛ ኦኬ በሉት እኔ ሴት ስላረኩ ድጋሜ ሴት አላረግም እስከ ታያችሁ ይሄ ማለት ነው ይሄኛው ይሄው እንደምታዩት ሰርቭሌት ሴት አርጋለሁ ማለት ነው ከዛ ሁላችሁ ኦኬ ኦኬ ያላችሁ ውጡ ከዚህ ላይ ይሄንም ኦኬ በሉት እኔ ያንዳንዱ ቦክስ ኦኬ ያልን እንወጣለን ከዛ በኋላ ይሄንን ሴቲንግ ጨርሰናል ሴታፕ በሙሉ ጨርሰናል ቀደም ክሬት ያደረግነው ፕሮጀክት አለ ወደ ፕሮጀክታችን እንሂድ እዚህ ጋር መጀመሪያ ኮኔክሽን ከዳታቤዛችን ጋር ኮኔክሽን ክሬት እናደርጋለን ስለዚህ አንድ እዚህ ፎልደር ውስጥ ፕሮጀክታችን ፎልደር ውስጥ ኮኔክሽን ክሬት እናደርግበት አንድ ዲቢ ኮኔክሽን የሚል ክላስ ክሬት እናድርግ ሶርስ ፓኬጅ ይሄ ፕሮጀክታችን ነው ሰርቬይስ ጄዲፒ ይላል እዚህ ጋር ሶርስ ፓኬጅስ ይላል ይሄን ኤክስፓንድ እናድርገው እና እዚህ ጋር ራይት ክሊክ አድርገን ራይት ክሊክ እናድርግና ኒው ኒው ብለን እዚህ ጋር ሰርቭሌት HTML ጃቫ ክላስ የሚላለ አሁን ሰርቭሌት ሳይሆን ኖርማል ጃቫ ክላስ ዲቢ ኮኔክሽን የሚይዝልን ስለሆነ የምንፈልገው ጃቫ ክላስን ባለው ጃቫ ክላስ ኮኔክሽናችን ጋር ኮኔክት የሚያደርግልን ማለት ነው ከዛ ጃቫ ክላስ ክላስ ኔሙን እናስቀምጥ እዚህ ጋር ዲቢ ኮኔክሽን የሚል ክላስ ኔም እንስጠው ይሄ ሰርቭሌት ክላስ አይደለም ኮኔክሽናችንን በየቦታው ከመንጽፍ አንድ ቦታ ላይ ክሬት እናድርግ ከዛ ፊኒሽ የሚለውን በተን ክሊክ አድርጉ ኦኬ ይቅርታ ከዛ ቀጣይ ምንድን ነው የምናደርገው ይሄ ኮሜንት እንዳጥፋላችሁ ኮኔክሽናችንን ክሬት እናድርግ ኮኔክሽናችንን ክሬት እናድርግ ሶሪ እዚህ ጋር ፈርስት ኢምፖርት እናድርግ ክሬት ኮኔክሽን ክሬት ለማድረግ ከዳታቤዝ ጋር መጀመሪያ ኢምፖርት ፓኬጅ ማድረግ አለብን ኢምፖርት ጃቫ ዶት ኤስኩኤል ፓኬጅ ኢምፖርት አደረኩኝ ከዛ ሰሚኮለን ከዛ በኋላ ቀጣይ ምንድን ነው የምናደርገው እዚህ ዲቢ ኮኔክሽን ውስጥ አንድ ስታቲክ የሆነ ሜትድ ክሬት እናድርግ ፐብሊክ ስታቲክ ኮኔክሽን የሆነ ሜትድ ኮኔክሽናችንን የሚይዝልን ማለት ነው አንድ ሜትድ connect ብለን ሜቶድ ኔም እንስጠው connect እዚህ ሜቶድ ውስጥ ቀጥታ ኮኔክሽናችን ክሬት እናደርጋለን ማለት ነው try catch block exception throw ያረጋል ከዳታቤዝ ጋር connect ካላደረገ ወይ ነው ከዛ catch exception e system dot out dot print ln e
ከዛ ምንድነው እናደርገው እዚህ ጋር ፈርስት ስቴፕ ከዳታቤዛችን ጋር ኮኔክት ለማድረግ ፈርስት ስቴፕ ሪጅስተር ዘ ድራይቨር ክላስ ነው። ማይስኩል ዳታቤስ ለምንጠቀም ክላስ ዶት ፎር ኔም የሚባል ሜቶድ አለ። ፎር ኔም ራሱ ያመጣላችኋል ኔት ቢስ ላይ ኔም ክላስ ዶት ፎር ኔም የድራይቨራችንን ኔም ኮም ማይስኩል ዶት ጄዲቢሲ ዶት ድራይቨር አፓቼ ወይም ሌላ ዳታቤዝ ሌላ ከሆነ የራሳቸው የሆነ ኔም ስላላቸው ድራይቨር ኔም እሱ መጠቀም እንችላለን። ሰከንድ ስቴፕ ክሬት ኮኔክሽን ኦብጀክት ነው። ኮኔክሽን ኢንተርፌስ ከዛ ኮን የሚል ኦብጀክት ነው የምንስጠው እና ድራይቨር ማናጀር ዶት ጌት ኮኔክሽን የሚባል ሜትድ አለ። ይሄ ጌት ኮኔክሽን የሚባለው ሜትድ ሶስት የሆኑ ፓራሜትሮች ይወስዳል። የመጀመሪያው ፓዝ ነው፣ ወደ ዳታ ቤዛችን ያለው ፓዝ ነው። ቀጣዩ የዛምፕ ሰርቨር ስለምንጠቀም የሱ ዩዘር ኔም እና የሱ ፓስወርድ ነው ኢንስታንስ እናደርገው ማለት የሰጠነው ዩዘር ኔም እና ፓስወርድ ማለት ነው። የመጀመሪያው ስትሪንግ የዚህ ፓዙን ለማስቀመጥ መጀመሪያ ዳታቤዝ ክሬት ማድረግ አለብን። ስለዚህ ዛምፓችንን እንክፈትና እናበራለን። እዚህ ጋር ያብርቻለሁ፣ ግሪን ይመጣላችኋል። ማይስኩልን ካበራን በኋላ አድሚን ጋር ክሊክ ስናደርግ ወደ ብራውዘር ይወስደንና ዳታቤዝ ክሬት እናደርጋለን። ዩዚንግ ዛምፕ ማለት ነው። ዛምፕን ጭናችሁ ከዛ በኋላ እዚህ ጋር ማይስኩልን ስታበሩት ግሪን መሆን አለበት። ሬድ ከሆነ ኢረር አለው ማለት ነው። እሱን ፊክስ ማድረግ አለብን። ብዙ ጊዜ እሱ ለሚያስቸግራችሁ ልጆች ሌላ አንድ ቲቶሪያል ልሰራላችኋለሁ፣ እንዴት ነው ይሄን ፊክስ የምናደርገው የሚለውን ማለት ነው። ኦኬ፣ ይህን ክሊክ አደረግን በኋላ እንግዲህ እዚህ መጠን እዚህ ውስጥ ይከፍትልናል። እናያለን ዳታቤዛችን አይ ቲንክ ሄዱ ጋር ነው የሚከፍትልን። እሺ እየከፈተ ይመስለኛል። ኦኬ እስከሚከፍትኛ እዚህ ኮዱ ጋር እንሂድና ኔትቢንስ ጋር እንጨርሰው። እዚህ ጋር ሴት እናርክ ፓዙን ጄዲቢሲ ማይስኩል ብለን ዳታቤዛችን እኛ እዚሁ ኮምፒውተር ላይ ስላለ ሎካል ማሽን አድሬሱን ኦር ሎካል ሆስት ወይም 127.0.0.1 የሚለውን መጠቀም ትችላላችሁ። ፖርት ናምበር ኦፕሽናል ነው፣ 3306 ይላል። እሱን መጠቀም ትችላላችሁ። ፖርት ናምበሩ ማየት ከፈለጋችሁ እዚህ ጋር ላይ ይታያቸዋል። እዚህ ጋር 3306 ይላል ማለት ነው። ከዛ ዳታቤዝ ኔም፣ አሁን ዳታቤዙን ክሬት ስናደርገው ምን እንበለው ዳታቤዝ ኔማችንን? ሰርቭሌት ዳታቤዝ እንበለው። ገና ክሬት አላረኩትም፣ ክሬት እያረኩ አሳያቸዋለሁ። ሰርቭሌት ዲቪ ብዬ ሰጠሁት። ከዛ ዳታቤዝ ኔሙ ይሄ ይሆናል። የዛምፓችን ዩዘር ኔም ሩት ነው፣ ፓስወርዱ ደግሞ ብላንክ ነው ማለት ነው። ቀጣይ ምንድነው የምናደርገው? ኮኔክትድ አድርጎ ከሆነ ኮኔክትድ ይላል፣ ካልሆነ ደግሞ ኖት ኮኔክትድ ሲስተም ዶት አውት ዶት ፕሪንት ኤልኤ ኮኔክትድ። ከዳታ ቤዛችን ጋር ኮኔክት አድርጎ ከሆነ ይሄ ሜሴጅ ሪተርን ያደርግልናል። ሪተርን ኮን ሪተርን ኮን እንለዋለን። ኮኔክት ካላረገ ከካች ብሎክ ውስጥ ሄደን እዚህ ጋር ካች ብሎካችን ጋር ሄደን ምንድነው የምናደርገው? ሪተርን ነል ማለት ነው። ምንም ኮኔክት አላደረገም፣ ነል እናደርጋለን ማለት ነው። ከዛ ኦኬ፣ አሁን ዳታቤዛችንን ክሬት እናድርገው። ምክንያቱም እዚህ ጋር የከፈተ ይመስለኛል ዳታቤዙ፣ ብራውዘሩ ከፍቷል። እሱ ጋር ሄደን ዳታቤዛችንን ክሬት እናድርግ። ምንክ ነው
እሺ፣ ይሄ እስከሚከፍት እኛ ተጨማሪ ሌላ ሰርቭሌት ክላስ ክሬት እናድርግ። ሰርቭሌት ክላስ ክሬት እናድርግ። ወደ ፕሮጀክታችን እንሄድና ፕሮጀክታችን ውስጥ እዚህ ጋር ራይት ክሊክ እናደርጋለን። ራይት ክሊክ ዲፎልት ፓኬጅ ጋር ራይት ክሊክ አድርገን ኒው ዘን ሰርቭሌት የሚል ኦፕሽን አለ። እዚህ ጋር ሰርቭሌት የሚለውን ትነካላችሁ። ሰርቭሌት ክላስ ክሬት እናደርግ ማለት ነው። ሰርቭሌት ማለት እንግዲህ ጃቫ ነው። ጃቫ ፋይል ላይ ኦር ጃቫ ፕሮግራም ላይ HTML አድ ማድረግ ማለት ነው። የጃቫ ፊቸር JSP ደግሞ ባለፈው ስትወል የቱቶሪያል ሰርች ይላችኋለሁ። JSP ማለት ደግሞ ምንድን ነው? አዲንግ ጃቫ ቱ HTML ማለት ነው። ልዩነታቸው ሰርቭሌት አዲንግ HTML ቱ ጃቫ እና JSP አዲንግ ጃቫ ቱ HTML። ስለዚህ የሆነ ኔም እንስተው የፕሮጀክታችንን ኔም፣ ለምሳሌ ስለ ስቱደንት ከሆነ ስለ ስቱደንት፣ ሌላም ክላስ ከሆነ ክላስ። ብዙ ጊዜ ስቱደንት የሚለው ክላስ ይቀናኛል። ስቱደንት የሚል ሰጥኩት። ከዛ ኔክስት በሉት፣ ኔክስት በሉት። ከዛ እዚች ጋር ቲክ ማድረግ ያለብን ነገር አለች። አድ ኢንፎርሜሽን ቱ ዲፕሎይመንት ዲስክሪፕተር። እዚህ ውስጥ ኮንፊግሬሽን ፋይል ውስጥ አድ እንዲሆንልን ከፈለግን ይችን ቼክ ማድረግ አለብን ሁሌም። ሰርቬይ ክላስ ክሬት ስናደርግ ከዛ ፊኒሽ የሚለውን በተን እንጫናለን ማለት ነው። ካልሆነ ማኗል ሄደን ነው አድ የምናደርገው። ይችን ቼክ አድርጉ ስራ ለማቅለል። ከዛ በኋላ ይከፈትልናል ማለት ነው። ሰርቬይታችንን ክሬት ማድረግ ቻለን ማለት ነው። እንግዲህ ሰርቭሌት ክሬት ለማድረግ ሶስት አይነት ሜካኒዝሞች አሉ። አንደኛው ከሰርቭሌት ኢንተርፌስ እሱን ኢምፕሊመንት በማድረግ ነው። ሁለተኛው ደግሞ ከጀነሪክ ሰርቭሌት ኤክስቴንድ በማድረግ ነው። ሶስተኛው እና የተሻለው የምንለው ከኤችቲቲፒ ሰርቭሌት ኤክስቴንድ በማድረግ ነው። ኤችቲቲፒ ሰርቭሌትን ስንጠቀም የተሻለ የሚሆነው አንደኛ ልክ እንደ ዱ ፖስት እንደ ዱ ጌት ዱ ሄድ የሚባሉ የኤችቲቲፒ ሪኩዌስትን አንድ ለማድረግ የሚጠቅሙ ሜትዶችን መውሰድ ስለሚችል በኤችቲቲፒ ሰርቭሌት መስራት እንችላለን። ሶስተኛ ወይ ማለት ነው። አሁን እኛም የምንሰራው ፕሮጀክት በሱ ነው። ክላስ ኔም ኤክስቴንድስ ፍሮም ኤችቲቲፒ ሰርቭሌት ብሎ ዲስፕላይ ያደርግልናል ማለት ነው። ስለ ሰርቭሌት ጠቅለል ያለ ኖሌጅ ማግኘት ከፈለጋችሁ ማቴሪያል ቴሌግራም ላይ አስቀምጥላችኋለሁ። ኮሜንት አድርጉልኝ። ፍላጎት ያለው ኖት ከፈለጋችሁ ማለት ነው በፒዲኤፍ። ከዛ ይሄ እስከዛ ይከፍታል፣ እንጠብቀው። ዳታቤዛችን ሂደን እስከዛ እናየው እስኪ። ዳታቤዛችን እዚህ ጋ እየከፈተ ነው። ኦኬ፣ ትንሽ ኮምፒውተር ስለሆናለች ቀጣ። እሺ፣ እዚህ ጋር ምንም እየጨረሰ ነው። ይሄኛው ጨርሶልና እንደው ስቱደንት ዶት ጃቫ የሚለው ሰርቬት ፋይል ክሬት ሆኗል ማለት ነው። እንደምታዩት እዚህ ጋር በጣም ኮሜንቶች አሉ። ዝም ብሎ ዲፎልት አብረው የሚመጡ ኮሜንቶች፣ እነሱን አጥፏቸው እንዳያወዛግባችሁ። ከዛ ኢምፖርት የሚደረጉ እንዳለ ኢምፖርት ጃቫክስ ዶት ሰርቬት ሰርቬት ኤክሴፕሽን ጃቫክስ ዶት ሰርቬት ኤችቲቲፒ ሰርቬት ነሰሰሪ ፓኬጆች እንዳለ ኢምፖርት መደረግ አለባቸው። ዜን ፐብሊክ ክላስ ክላስ ኔም ስቱደንት ኤክስቴንድስ ፍሮም ኤችቲቲፒ ሰርቬት፣ ሶስተኛው ሜካኒዝም ነው የተጠቀመ ማለት ነው። ከዛ ምንድን ነው የምናደርገው? እኔም ኮሜንት አጠፋለሁ ብዙ ጊዜ፣ ምክንያቱም ይሄ ትንሽ ቀለል እንዲያደርግ ነው። ይሄኛው ስትከፍቱት መጀመሪያ የሚመጣላችሁ ይሄ ክላስ አጥፉት። ከዛ እዚህ ጋር ፕላስ ምልክት አለች፣ ፕላስ ምልክት አለች፣ እሷን ንኳት። እዚህ ጋር ፕላስ ምልክቷን ስትነቁ ኤክስፓንድ ያደርግላቸዋል። ዱጌት እና ዱፖስት ሜትድ አሉ ማለት ነው። እነሱን ኤክስፓንድ ያደርግላቸዋል። እዚህ ጋር ፕሮሰስ ሪኩዌስት የሚለውን ስላጠፋ ነው፣ ይህም ስለማያስፈልግ አጥፉት። ከዛ ዱጌት እና ዱፖስት ሜትድ ልዩነታቸውን ታውቃላችሁ ብዬ አስባለሁ። ዱፖስት ሴንሲቲቭ ኢንፎርሜሽኖች ላይ ክሬዲት ካርድ ናምበር ላይ ፓስወርድ ከዩዘሩ ወደ ሰርቨር መላክ ስንችል አድሬስ ባሩ ላይ ብራውዘራችን ላይ ዲስፕላይ አይሆንም። ስለዚህ ፖስት ሜትድ የተሻለ ሞር ሰኪዩር የሆነ ዳታዎች
ፖስት ሜትድ እንጠቀማለን ከጌት ይልቅ ማለት ነው። አሁንም ስራችን የሚሰራው ፖስት ሜትድ ነው። ጌት ሜትድን አጥፍቻለሁ ማለት ነው። እንግዲህ እዚህ ቲቶሪያል ላይ ቤዚክ የሆኑ ነገሮችን ነው ያሳያችሁ። ቤዚክ የሆኑ ነገሮችን አይተንበታል። ኦኬ ስለ ሰርቭሌት ጠቅለል ያሉትን ሴታፖች እንዴት እናስተካክላለን የሚለው ነው። ቪዲዮ እንዳይረዝም ቀጣይ ፓርት ቱ እንዴት አድርገን ኢንሰርት እና እዚህ ጋር ሶስት ላይ ስለ ጌት ሰርቭሌት ኢንፎ የሚባል አለ። መጨረሻ ላይ ያለው ሜትድ ይሄ ነው። ሪዘርት ሾርት ዲስክሪፕሽን፣ ለምሳሌ ኮፒራይት፣ የተለያዩ ነገሮች እዚህ ጋር መጻፍ ትችላላችሁ ማለት ነው። አሁን ዳታቤዛችን ሄደን ዳታቤዛችን ክሬት እናድርግና ቪዲዮውን እንጨርስ ብዬ ነበር። እስኪ ድጋሚ ልክፈት። ኦኬ ሎካል ውስጥ ፒኤችፒ ማይ አድሚን ብላችሁ ብጽፉ ይህን አድሬስ ራሱ የዳታቤዝን ያመጣላችኋል። ትንሽ ስለው ስለሆነ በጣም ይቅርታ በድጋሚ። እንዲሁም ለድምፅ ጥራት ካለም ለሱም ቀድሜ ይቅርታ ጠይቃለሁ። ድምፅ ጥራቱን በቅርቡ አሻሽናለሁ። ካልሆነ ቴክስት ተጨማሪ ቴክስት ቪዲዮ ጋር ጽፍላችኋለሁ። እሱ እንዲያያችሁ ፎሎ ማድረግ ትችላላችሁ ማለት ነው። ኦኬ ትንሽ ስለዘገየ ዳታ ቤዙ እዚህ ጋር የሚያስፈልጉ ነገሮችን ከታይ ምንድነው የምናደርገው? እንግዲህ ይሄ ሰርቭሌታችን ወደ ኔት ቢሳንች ተመልሰናል። ሰርቭሌታችን ክሬት ካደረግን በኋላ ኢምፖርት የሚያስፈልግ ነገር ነው። ጃቫ ዶት ኤስኩኤል ፓኬጅ ኢምፖርት ጃቫ ዶት ኤስኩኤል ዶት አስትሪክስ አሁን መጀመሪያ ሳይን አፕ ፔጅ ክሬት ልናደርግ ነው። እዚህ ሳይን አፕ ፔጅ ክሬት ከማድረጋችን በፊት ኢንዴክስ ዶት ኤችቲኤምኤል ጋር ሄደን ሳይን አፕ የምናደርግበትን ፎርም ክሬት እናደርጋለን ማለት ነው። እዚህ ጋር ፎርም ክሬት እናደርግ ኤችቲኤምኤል ነው። ክሬት ፎርም አዎ ክሬት አካውንት የሚል እናደርጋለን። ከዛ ምን ምን እዛ ዳታቤዝ ቴብላችን ጋር ምን ምን ይኖራል ማለት ነው። ፎርም አለ፣ ፎርም አክሽን የት ነው ኢምፕሊመንት የሚደረገው? ይሄ ኮድ ኢንዴክስ ዶት ኤችቲኤምኤል ላይ ነው ያለ ነው። ስለዚህ ሰርቭሌታችን ስቱደንት ዶት ጃቫ ነው። ስቱደንት ካላችሁት በቂ ነው። ከአክሽን በኋላ ሜትድ ቅድም እንደነገርኳችሁ ፖስት እና ከጌት እንጠቀማለን። ፖስትን መጻፍ ትችላላችሁ። ፖስት ኦኬ። ለጊዜው ሁለቱ በቂ ናቸው። ክሎዝ ፎርም ፎርማችንን ክሎዝ እናደርግና ሜትድ ፖስት ከዛ አካውንት ክሬት ስናደርግ ምን ምን ያስፈልገናል የሚለው እዚህ ጋር ስትሰሩ ብዙ ጊዜ በቴብል ብታደርጉት ቆንጆ ነው፣ ምክንያቱም ሼፑን ያስይዝላችኋል የተሻለ። ኦኬ እዚህ ጋር ብዙ ጊዜ እንደዚህ በቴብል ብትሰሩ አሪፍ ነው። ቴብል ሮ ክሎስ ቴብል ሮ ቲዲ ክሎስ ቲዲ ሌላ ተጨማሪ ቲዲ እንክፈት። ከዛ ቲዲ ስቁ። ከዛ ምንድነው የምናደርገው እዚህ ጋር መጀመሪያ ቲዲ ላይ ዩዘር ኔም ኦር ሌላ ነገር ዩዘር ኔም የሚል ቢኖር የመጀመሪያው ሮ ላይ ቀጣይ ኢንፑት አለን። ኢንፑት ታይፕ
text ይሁን text name አስፈላጊ ነው በኋላ በዚህ name ነው ይሄን text field refer የምናደርገው you name እንበለው you name እንደገና ተጨማሪ እንግዲህ unique identify በዚህ ማድረግ እንችላለን በዩዘርኔም or በኢሜል እንደ ሲስተማችሁ ይወሰናል sign up page ስንከፍት ይሄ ሳምፕሉ ነው እንጂ demonstration ነው ማሳያችሁ እናንተ ምሰሩ ፕሮጀክት እንደ ሲስተሙ ይወሰናል ፔስት አደረኩት አንድ አራት እንትኖችን ጨምርባችሁ ኦኬ እንግዲህ እኔ ፔስት አድርጌዋለሁ አሁን እዚህ ጋር ቀጣይ ሄደን መቀየር ነው ዩዘርን ቀጣይ ደግሞ ፓስወርድ ሪታይፕ ፓስወርድ ሊኖር ይችላል እሱንም መጨመር ትችላላችሁ ፓስወርድ ሪታይፕ ፓስወርድ ዲሽናል ፊልድ መጨመር ትችላላችሁ ፓስ እንበለው እኛ ግን አይሚን ፓስወርድ የሚል ታይፕ አለ ኔም ፓስ ከዛ ቀጣይ ምንድን ነው የምናደርገው ኢንፑት ታይፕ ቴክስት ኦር ኢሜይል ቢያስፈልግ የስቱደንት ፕሮፋይል ከሆነ ኢሜይል ኢንፑት ታይፕ ኢሜይል ኦር ቴክስት ኔም ኢሜይል የሚል ክሬት እናደርጋለን ማለት ነው ዳታቤዛችን ላይ እነዚህ እንደ ኮለም ክሬት እናደርጋቸዋለን ቀጣይ ዲፓርትመንት ከዛ ኢንፑት ታይፕ ቴክስት ኔም እንቀይር ዲፓርትመንት ይላል ማለት ነው ከዛ እዚህ ጋር ፔስት እናደርግና በሰሚት በተን እዚህ ጋር ክሬት እናደርግ ኤንድ ነብሬኪንግ ስፔስ እናደርግበት የመጀመሪያው ዲፊኒሽን ላይ ነምብሬኪንግ ስፔስ እንግዲህ እንደምታውቁት ነምብሬኪንግ ስፔስ ነው የሚያደርግልን በካራክተር እንዲ ተጠቅመን ማለት ነው ነምብሬኪንግ ስፔስ ኦኬ ከዛ ምንድነው የምናደርገው ኢንፑት ታይፕ ሰሚት ቴክስት የሚለውን እንቀይርና ሰሚት እንበለው ከዛ ኔም አያስፈልግም እዚህ ጋር ቫሊዩ ሳይን አፕ ሳይን አፕ ኦኬ አሁን ሳይን አፕ ፎርም ክሬት አድርገናል ከዛ ይህን ሳይን አፕ ይህን ረን አድርጋችሁ ማየት ትችላላችሁ ይህን ረን ማድረግ እንችላለን እዚህ ጋር ረን አሉት እስከዛ አውትፑት ማየት እንችላለን ኦኬ ከዛ ዳታቤዛችንን እዚህ ጋር ኒው በማለት እንከፍታለን ኒው የሚለውን ክሬት ክሊክ ስናደርግ ባለፈው ጄስ ፊክቶሪያል ላይም ተመሳሳይ ነገር አሳይቻችኋለሁ ኒው የሚለውን እነካለን ዳታቤዝ ኔም ስተዋለን ሰርቬት ዲቢ ነበር ያልኩት ካስታወሳችሁ ሰርቬት ዲቢ የሚል ኔም ነው ሰርቬት ክሬት ስናደርግ እዚህ ጋር ዲቢ ኮኔክሽን ጋር የሰጠነው ስም ሰርቬት ዲቢ ይባላል ሰርቭሌት ዳታቤዝ ሰው ይሄኛውን ኔም እንሰጠዋለን ማለት ነው ኮፒ አድርገን ዳታቤዛችንን ሰርቭሌት ዲቢ እንለዋለን ማለት ነው እዚህ ጋር ዳታቤዝ ኔማችንን ሰርቭሌት ዳታቤዝ ብለን እዚህ ጋር ፔስት አደረኩት ዘን ክሬት የሚለውን በተን ክሬት እናደርጋለን ከዛ በኋላ ምንድን ነው የምናደርገው ዳታቤዝ ሰርቬት ዲቢ ሃዝ ቢን ክሬትድ ይላል ዘን ዊ ዊል ክሬት ቴብል ስቱደንት የሚል ቴብል ክሬት እናደርጋለን ማለት ነው እዚህ ውስጥ ክሬት ቴብል ይለናል ራሱ ያመጣልና ዘን ስቱደንት እንበለው ስቱደንት ነምበር ኦፍ ኮሎመን 4 ነው መጨመር መቀነስ ይቻላል ዘን ክሊክ ጎ በተን ጎ እዚህ ጋር በስተቀኝ በኩል ጎ የሚል በተን አለ እሱን ክሊክ አድርጉ በዚህ ወይ ዳታቤዝን ክሬት ካረኩኝ በኋላ ምንድነው ማደርገው ከተታ አትሪቢዩቶችን አስገባለሁ ዩዘር ኔም የመጀመሪያው እንግዲህ አካውንት ክሬት ሲደረግ የሚያስፈልጉ ነገሮችን ታቃላችሁ ሪታይፕ ፓስወርድ
ኢሜይል፣ ፎን ናምበር፣ የተለያዩ ነገሮች። እኔ ግን አሁን ለማሳየት ያክል አራት ብቻ ናቸው ያደረኳቸው ማለት ነው። ያው ግልጽ እንዲሆን በሚል ነው። ዜን የመጀመሪያውን ፕራይሜሪ ኬ ማድረግ አለብን። ዩኒክ የሆነ አድሬስ ፕራይሜሪ የሚል ነን ኢንዴክስ ጋር ሄዳችሁ ዜን ጎ ትሉታላችሁ። ከዛ ዩኒክ ነው ዩዘርኔም ስታስገቡ ተመሳሳይ ብታስገቡ አይቀበልም ዳታቤዛችሁ። ዩዘርኔም ከዛ ፓስወርድ የሚል ፓስወርድ፣ ፓስወርድም ዳታ ታይፑ ስትሪንግ ኦር ቫር ካር መሆን አለበት። አፕ ቱ 60 ኦር ሌንግዙን ታስቀምጣላችሁ። ሌሎች ዲፎልት ናቸው። ፓስወርድ ከዛ ምንድን ነው ቀጣዩ ኢሜይል አለ። ኢሜይል ቫር ካር አፕ ቱ 60 ኦር ሰርቲ ካራክተር ማድረግ ትችላላችሁ። ከዛ መጨረሻ ላይ ምንድን ነበር ዲፓርትመንት የሚል አንድ ዲፓርትመንት የሚል አንድ ተጨማሪ አለን። ከዛ እዚህ ጋር ቫርካር እንለዋለን። ከዛ 60 ሰጠውት። ከዛ በኋላ ወደ ታች ስክሮል አድርጋችሁ በቀኝ በኩል ሴቭ የሚል በተን አለ። እሱን ክሊክ እናደርግ። ሴቭ የሚል በተን አለ። እሱን ክሊክ አደርጋለሁ። ዳታቤዜን ክሬት አደረኩኝ ማለት ነው። ከዛ ወደ ኔት ቢንሳችን ተመልሰን የጀመርነውን ስራ መጨረስ ነው ማለት ነው። አሁን ዛሬ ሴታፕ አይተናል፣ ዳታቤዝ ክሬት አይተናል፣ ኮኔክሽኑ እንዴት ነው ኮኔክት የምናደርገው የሚለውን አይተናል። ከዛ ኮኔክሽናችን ክሬት አድርገናል። ቀጣይ ሳይን አፑን እንዴት እንሰራለን የሚለውን እናያለን። ስቱደንት ዶት ጃቫ ውስጥ ገብተን እዚህ ዱ ፖስት ሜትድ ውስጥ በቀጣይ ቪዲዮ ይሄን እንዳይበዛባችሁ ይሄን ስሩ። ቀጣይ ፓርት 2 እለቃለሁ፣ ጠብቁኝ። አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። ለጓደኞቻችሁ፣ ሌሎች ተማሪዎች ካሉ ይህንን ማወቅ የሚፈልጉ ካሉ በሰርቭሌት ኬስ ቀጣይ ቱቶሪያል ፓርት 2 እለቃለሁ። ለዛሬው አመሰግናለሁ። እዚህ ጋር